ምንም ነገር ሲያጠፋ ምንም አትለውም። ውጭ እያደረ ሲመጣ ምንም አትለውም። ቤቱን ጥሎ እንዳይሄድ ካላት ፍራቻ ከአመት በፊት ቤቱን ለቆ ሊሄድ ልብሱን በሻንጣ ጭኖ መኪና ውስጥ ገብታ አልወርድም ልጇ በባዶ እግሯ አብራ ገብታ አልቅሳ ለምና በቃ እሺ ልብሴን ይዘሽ ውረጂ አላት። ልብሱን ይዞ ወጥቶ በሻንጣ ጭኖ በቃ ሊሄድ አትሄድም ብላ እግሩ ላይ ወድቃ አልቅሳ ለመነችው እንዳይሄድባት። ከዛ በቃ እሺ ልብሴን ይዘሽ ግቢ አላት። እንዲህ እየቀፈፈው እየደበረው። ማንም ሰው እኮ ሳትፈልጉ ሳይፈልጋችሁ በግድ ስትፈልጉት እንዲህ ነው የሚያደርገው። በአንድ እጅ አይጨበጨብም። ከአንድ ወገን ፍቅር አይሆንም። በቃ እሱ ካልፈለገ በርሽን ዘግተሽ አልቅሰሽ ይውጣልሽ ፍቅሩ። ዋናው ግን ንብረት ነው። ንብረቱን ልፈርምልሽ ሲልሽ አሁን ይኸው ወይ ከንብረት አልሆንሽ ወይ ከሱ አልሆንሽ። የዛኔ ንብረቱን እንጂ እኔን ተይኝ ፍቀጂልኝ ልሂድ እንቺ ንብረት ሲልሽ እምቢ አልሽ። ልጆችሽን በባዶ ልታስቀሪ ለወንድ ብለሽ። ያለ ወንድ አይኖርም። ቆንጆ ነሽ፣ ወጣት ነሽ። እሱ ቢሄድ ሺ ወንድ አለ። ግዴታ ያለ ወንድ አልኖርም ካልሽ ሰው ልሂድ እያለ አትያዙ። ጥርግ ይበል። ማንም ሰው እስካልፈለገ አይደለም ልሂድ ብሎ አፉን አውጥቶ ፊት ከነሳችሁ ከእናንተ ጋር መኖር አይፈልግም የሚል ስሜት ከተሰማችሁ በሩን ክፈቱለት ይውጣ። እንዴ ፊት ከነሳሽ ከዘጋሽ ጀርባውን ከሰጣሽ ምን በሩን ክፈችለት ይውጣ። ይውጣ ይሄድ የፈለገበት። በክብርሽ አትደራደሪ። ከማይፈልግሽ ሰው ጋር በግድ አትኑሪ። ምንድን ነው እንደዚህ? ንብረት ነው። በፍርድ ቤት ከሳሽ ንብረት ትካፈያለሽ። ይናል ንብረት አልፈልግም፣ አንተን ነው የምፈልገው። እኔ ለአንተ 10 ዓመት የምጠብቅሃለሁ። ኧረ ይሄ ከምን እንደሚመጣ ታውቃላችሁ? የራስን ዋጋ ካለማወቅ፣ እኔ ብቁ አይደለሁም እሱ ከሄደ እኔ መኖር አልችልም ብሎ ከማሰብ፣ ለራስ ዋጋ ካለመስጠት፣ ራስን ዝቅ አድርጎ ከማየት፣ ከሱ ራስሽን ዝቅ አድርገሽ ከማየት፣ ማንም አይፈልገኝም ብሎ ከማሰብ ነው። ከአስተዳደግ ከመጀመሪያው ያለ ወንድ አይኖርም ብሎ ከማሰብ እንዴ እንደውም ሲንግል ማም ሆነሽ ንብረቱን ወስደሽ ፏፈሽ ብለሽ ዝንጥ ብለሽ ልጆችሽን የግል ጥሩ ትምህርት ቤት እያስተማርሽ መኪና ገዝተሽ ልጆችሽን ትምህርት ቤት ራስሽ ድሮፕ እያደረግሽ ከዛ የምትፈልጊውን ቢዝነስ ከፍተሽ ቢዝነስሽን እየሰራሽ እያበብሽ እየፈካሽ አሁን ይኸው ፊትሽ ጥብስ ብሎ ምንም መሰለች ቆንጆ ጸጉሯ ሉጫ ጥርሷ ሲያምር ግን ፊቷ ጥብስ ለወንድ ብላ ይሄ እንዳለ ጥብስብስ ብሏል ፊቷ ከማልቀስ ብዛት ይሄ ሲስር ጠቋል ይሄ ተጣብሷል ፊቷ ለወንድ ብላ። ለእናትና ለአባቷ አንድ ናት። እናትና አባቷ ባላቸው አቅም ጥሩ አስተዳደግ አሳድገዋት፣ ለባል ግን ልትሞት ደረሰች፣ ለወንድ ግን ልትሞት ደረሰች። ሁሌ እንዳላችሁ ሁሌ ትክክል እንዳልሆኑ እየነገርናቸው ቆፍጠን እንዲሉ ማድረግ ነው እንጂ ያለብን ሁሌ ሴት ልጅ ስትለማመጥ ሁሌ ሴት ልጅ ኳላ እየሄደች እባክህ አትተወኝ ስትል መኖር የለባትም። ለምን ነው? እሺ አንዳንዴ ለገንዘቡ ነው። ገንዘብ ስለሌላት ነው ሴቷ ልጆቿን የምታበላው የምታጠጣው፣ ለዳይፐር ለወተት ለትምህርት ቤት ስለሌላት ነው ትላላችሁ አይደል? እንላለን ሁላችንም። ሴት ልጅ ገንዘብ ስለሌላት ነው ወንድ የምትለምነው፣ ወንድ እየማገጠ ይቅር የምትለው፣ ወንድ ትቷት እየሄደ የምትለማመጠው፣ ሴቷ የምትበላው ስለሌላት ልጆቿ እንዳይራቡ ነው ትላላችሁ። ንብረት ልስጥሽ እያላትስ እኔን ልቀቂ ልሂድ ነፃነቴን ስጪ ንብረት ልፈርምልሽ እያለ ንብረት አልፈልግም አንተን ነው የምፈልገው ስትልስ ምን ልትሉ ነው? ምንድን ነው ምክንያታችሁ? ያለ ወንድ ያለ እሱ መኖር የማትችለው በልጆቿ ስታሳብብ፣ ቢሞትስ ልጆቿ ልትገላቸው ነው? አባታችሁ ሞቷልና ሞቱ እናንተም ብቻዬን አላሳድግም ብላ ልትገላቸው ነው? ቢሞትስ? ያለ አባት ያደጉ በጣም ብዙ ልጆች የሉ? ካልፈለገ ክብርሽን ጠብቂ። ፍቅር ካለብሽም ኦኬ ሰዎች ታፈቅርሽ በርሽን ዘግተሽ ሰቅሰቅ ብለሽ አልቅሽ ይውጣልሽ። እስከሚወጣልሽ ለወራት አልቅሽ በርሽን ዘግተሽ። ወንዱን እሱን ግን አትለማመጪው፣ አታሳዩ። በርሽን ዘግተሽ አልቅሽ እንጂ ለሱ ፍቅርሽን ያለሱ መኖርን እያልሽ እያለቀሽ የሴትን ክብር የሴትነት ክብርሽን የራስሽን ክብር አጣይ ከክብሩ ስለማይበልጥበት ከሱነቱ ስለማይበልጥበት በሩን ዘግቶ ያለቅሳል።
እስኪድን ትድኛለሽ። የምታፈቅሪ ሰው ሲሞት ራስሽን ታጠፊያለሽ? አታጠፊ። ህይወትሽን ትቀጥያለሽ። ከአመታት በኋላ ድነሽ እሱን ረስተሽው ሌላ ታገቢያለሽ። እንደሞተ ቁጠሪ። ታፈቅሪዋለሽ፣ እሱ ግን አልፈለገም፣ ጥሎሽ ሄደ። ስለዚህ ልክ እንደሞተ ተቆጥሪውና ሁሌ ታለቅሻለሽ። ሀዘኑ እስኪወጣልሽ ከውስጥሽ በርሽን ዘግተሽ ታለቅሻለሽ። ጊዜ የሁሉ ነገር መድኃኒት ነው ይላል አረብ። ዘመን ደዋለ ክልሸ ይላል። ጊዜ የሁሉ ነገር መድኃኒት ስለሆነ በወራት በአመታት የዛ ሰው ፍቅር አልቅሰሽ ይወጣልሽ እና ትድኛለሽ። ስድኝ በደስታ ህይወትሽን ትቀጥላለሽ እንጂ አሸማግሉኝ አስታርቆኝ እያልሽ በየሚዲያ በየፍርድ ቤቱ በየአባገዳው ማልቀስ፣ ይሄ የራስሽን ክብር ዳውን ማድረግ ነው። ሌላ ወንድ እንኳን ነገ ሌላ ወንድ ወደ ህይወትሽ ቢመጣ አንቺ ለወንድ አልቃሻ እንደሆንሽ እየነገረ ወጥተሽ ሚዲያ ላይ ያለቀሽውን በየፍርድ ቤቱ ያለቀሽውን ንብረት ላካፍልሽ እያለሽ እምቢ ንብረት አልፈልግም አንተን ነው የምፈልገው ብለሽ ያለቀሽውን እየነገረሽ ዳውን እያደረገ እየረገጠ ነው የሚያኖርሽ። ከክብር የሚበልጥ ነገር የለም። ወንድ ኦክስጅን አይደለም። ወንድ የምተነፍሹ አየር አይደለም። ወንድ ምግብ አይደለም። ያለ አየር ያለ ምግብ ያለ መድኃኒት መኖር የማይቻለው እንጂ ያለ ወንድ መኖር ይቻላል። እሷ ብር አይደለም ችግሯ፣ እሱ ነው ችግሯ። ይሄ ደግሞ ደካማነት ነው። በልጆቻችሁ እንዳይታሳቡ፣ አንዴ በንብረት አንዴ በልጆች ንብረቱንም ልስጥ እያለ ልጆችንም ቆርጣለሁ ምን እያለ በይሄን ካለው በጣም የሚያስጠላ ነገር ነው። እስኪ አንድ ወንድ ሴት ትታኝ ሄደች ብሎ በየሚዲያውና በየፍርድ ቤቱ የሚያለቅሰው እንዳሳዩ የለ። በክብራቸው ይደረደሩ ወንዶች። ከሄድሽ በጣም ቢያፈቅርሽ ራሱ ካለቀሰ በሩን ዘግቶ ነው ያለቅሰው። ወንዶች እየጠጣ በሩን ዘግቶ ያለቅሳል። እምባውን አያሳይሽም። ቢሞት ያላንቺ መኖር እንደማይችል አይነግርሽም። ጥርግ በይ እንጂ እየተከተለ ያላንቺ አልኖርም አይልሽም። በሩን ዘግቶ አልቅሶ ይወጣል። እስኪ ክብር መጠበቅ ከወንዶች እንማርና እኛም በራችን ዘግተን ማልቀስ እንማር ከወንዶቹ። ክብራችንን እንደነሱ እንጠብቅ። ለካ አንቺን ሰምታ ነው ሚስቴ የጠገበች። አዎ ሚስቴ የጠገበችው ጋር ከአንተ ምን አይነት አምባገነን ወንድ እንደሆንክ ያሳያል። ለምን አጠግብም? ሴት ልጅ እኮ ሁሌም ተፈላጊ ናት። አንተ ከጠገብክ ከሄድክ ባይ ትልሃለች፣ ህይወቷን ትቀጥላለች። ሌላ ከአንተ የተሻለ እንጂ የባሰ አይመጣም። ከአንተ የተሻለ መጥቶ ይወስዳታል። አንተ አሁን እጅግ ላይ ያለችው ሚስትህን ዋጋውን ካላወቅ፣ ካላከበርካት፣ ካልተንከባከብካት የተሻለ ተንከባካቢ የተሻለ አክባሪ ሲመጣ አንተ ትፈነገላለህ። ወደሚያከብራት ወደሚንከባከባት ትሄዳለች። ስለዚህ ሚስትህን ዋጋዋን ወቅና ተንከባከባት፣ አክብራት፣ ፍቅር ስጣት። እሷ ደግሞ እጥፍ ትሰጣለች። ሚስት ምንም ነገር እጥፍ ነው የምትሰጠው። አንተ ከምትሰጣት እጥፍ ነው የምትሰጥክ። ገባክ? አንተ ትንሽ ነገር ስትሰጣት እሷ ደብል አድርጋ ነው የምትሰጠው። ትንሽ ስታከብራት እጥፍ ታከብራለች። ትንሽ ስትወዳት እጥፍ ትወዳሃለች። ትንሽ ገንዘብ ስትሰጣት ገንዘቡን እጥፍ አባዝታ ትሰጥካለች።